አገልጋይ ዮናታን አክሊሉ በፖሊስ ጥቃት ደረሰብኝ አለ። አገልጋይ ዮናታን ጥቃቱን አስመልክቶ በለቀቀው ቪዲዮ ላይ ሀገሬንና ወገኔን በረዳው ይህ ለኔ አይገባም ሲል ተናግሯል። ኑሮን በሐዋሳ ከተማ ያደረገው አገልጋይ ዮናታን አክሊሉ በአዲስ ኪዳን ካህናት ቤተክርስቲያን እንደሚያገለግል በለቀቀው ቪዲዮ ላይ ገልጿል። ኑሮን በሐዋሳ ካደረገ 5 ዓመት ሊሞላው እንደሆነም እንዲሁ አያይዞ ተናግሯል። በእነዚህ ጊዜያት የተለያዩ ውጣ ውረዶችን ማለፉን የሚናገረው ዮናታን የሐዋሳ ፖሊስ በተደጋጋሚ በኔ ላይ ወከባ እያደረሰ ነው ይላል። ሐዋሳ ከተማ ከመጣሁኝ አሁን 4 ዓመት ተኩል ጨርሼ 5 ዓመት እየሆነኝ ነው። በአገልግሎቴ አገልግሎት ከጀመርኩባቸው ጊዜያቶች ጀምሮ በተለያዩ ቻሌንጆች ውስጥ አልፌያለሁ። ዛሬ ለመናገር የፈለኩት ግን በተደጋጋሚ የሐዋሳ ፖሊስ በኔ ላይ ያደረሰ ያለውን ወከባ፣ ማስፈራራት፣ ዛቻ በተመለከተ ይህ ህገ መንግስታዊ እንደሆነ አግባብ እንዳልሆነ መናገር ስለምፈልግ ነው ዛሬ ባልተለመደ መልኩ ሶሻል ሚዲያ ውስጥ መጥቼ ማወራው። ማስፈራራትና ዛቻውም ይህ ህገ መንግስታዊና አግባብ አይደለም ሲልም ይገልጻል። ከዚህ በፊት መልካም ወጣትን በማስተምርበት ጊዜ ወጣቶችን አስተባብሬ ለቀይ መስቀል ደም መለገስ ስንሄድ ተገቢ ያልሆኑ ነገሮች ተፈጽመዋል፣ የካሜራ ባለሙያዎችም ከቢሮ ወደ ቸርች ሲገቡ ሰብስበው አስረዋቸዋል ሲል ይወቅሳል አገልጋይ ዮናታን አክሊሉ። በተመሳሳይ በዛሬው ዕለትም ከፖሊስ ጋር ለግጭት የዳረገውን ነገር ሲያብራራም በሐዋሳ ከተማ የኮሮና ቫይረስን ለመከላከል ከመልካም ወጣት ፕሮጀክት ነዳጅ ሞልተው እንዲሁም ደግሞ ለጸረ ባክቴሪያው ርጭት የሚያገለግል የውሃ መርጫ ያለው መኪና ይዞ ወደ ከተማዋ ጤና ቢሮ ማምራቱን ይናገራል። ዮናታን ትላንት እስከ ሌሊት 6 ሰዓት ድረስ ውሃ መርጫ ያለው መኪናውን ከመልካም ወጣት ፕሮጀክት ነዳጅ ሞልቶ ይዞ ወደ ከተማዋ የጤና ቢሮ ከሄደ በኋላ እስከ ሌሊት 6 ሰዓት ድረስ ውሃ እንደተሞላበትና በውስጡም ኬሚካል ተጨምሮበት አድሮ ዛሬ ጠዋት ይህንን የኮሮና ቫይረስን ለመከላከል የሚደረገውን ጥረት በመልካም ወጣት ስም ለማገዝ በራሳቸው ተነሳሽነት ይህንን ነገር እንዳደረጉና በተመሳሳይም እንግዲህ ለጤና ቢሮ ይህንን በውሃና በኬሚካል የተሞላውን ሻወር ትራኩን ለከተማው የጤና ቢሮ አድርሶ ሲመለስ ከፖሊስ ጋር ያልተገባ እሰጥ አገባ ውስጥ መግባቱን ይናገራል። የከተማ ጽዳት የኬሚካል ርጭት ይደረግ ስለነበረ መልካም ወጣት ፕሮጀክት ለግንባታው አስፈላጊ የሆነ መኪኖችን ገዝተን የገዛን ስለሆነ አንደኛው ሻወር ትራክ ስላለን ያንን ሻወር ትራክ ለርጭት ለጤና ቢሮ ይዤ ሄድኩኝ። ትላንት እስከ ምሽቱ 6 ሰዓት ውሃ ሲሞላ ቆየ ሻወር ትራኩ። ከዛ ኬሚካል ተደረገበት አደረ። ዛሬ በጠዋት ለጤና ቢሮና ለሚመለከታቸው አካላት አድርሼ ስመለስ አቆምኩኝ። ዳር ያዝኩኝ። ምን አባ ስለሆንክ ነው አንተ በዚህ መንገድ ላይ በዚህ አስፓልት ላይ የመጣኸው አለኝ። አይ ኬሚካል እንዲረጭ መኪና አድርሼ ብዬ መልስ ገና መልሼ ሳልጨርስ መኪናውን በዱላ ድንገት አስቆሙኝ። አንተ ማን ስለሆንክና ነው በዚህ የምታልፈው ሲሉ ጠየቁኝ ይላል። እንግዲህ እንደሚታወቀው ከኮሮና ቫይረስ ጋር በተያያዘ በትላንትናው ዕለት የደቡብ ክልል ማንኛውንም የትራንስፖርት እንቅስቃሴ ከልክሏል። ምናልባትም እንግዲህ ከዚህ ጋር የተያያዘ ሊሆን እንደሚችል ይገመታል። ሆኖም ግን ክብረ ነክ የሆኑ ነገሮች፣ የቃላት ልውውጦች እንደነበሩም ዮናታን አክሊሉ ይናገራል። ስድብና ዱላ፣ ማስፈራራትና ዛቻ የሐዋሳ ከተማ ፖሊስ በተደጋጋሚ ያደርሱብኛል። ሰላምንና አንድነትን ስለሰበኩ እንዴት እንዲህ አይነት ነገር ይገጥመኛል ይገኛል ሲልም በለቀቀው ቪዲዮ ላይ ገልጿል። ለእምነቱና እኔ ለምሰራው ስራ ያላቸውን ጥላቻ በመንግስት መዋቅር ላይ ተቀምጠው እያዋከቡኝ ነው ሲልም ይወቅሳል አገልጋይ ዮናታን አክሊሉ። አይደለም እንደው ልጠየቅ የሚገባው ጉዳይ ካለ በትክክለኛው መንገድ ቢሮ አለኝ፣ አድራሻ አለኝ፣ ማገለግልበት ቦታ ይታወቃል፣ ምኖርበት ቦታ ይታወቃል፣ መጠየቅ እችላለሁ። ከዛ በተረፈ ግን ለእምነቱና እኔ ለምሰራው ስራ ያለህን ጥላቻ የመንግስት መዋቅር ላይ ተቀምጠ ወይም የጸጥታ አካልነትን ተገናርገ በየአካባቢው እየጠበቅ መሳደብ፣ ዛቻ መፈጸም እና ሌሎች ማዋከብ ዲስከሬጅ ለማድረግ
ለቀት ሄዳለ እስቲ ሚኖረውን እናያለን ምናምን ይሉኛል የሚያኖረኝም እግዚአብሔር ነው የሚያስከትለኝም እግዚአብሔር ነው የመንግስትን ሀብት እየተጠቀሙ ያልተገባ ተገቢ ያልሆነ ድርጊት እየፈጸሙብኝ ነው ይሄንን ለሚመለከታቸው የሥራ ኃላፊዎችም እንዲያውቁልኝ እፈልጋለሁ ሲል ነው እንግዲህ ለሁለተኛ ጊዜ በለቀቀው ቪዲዮ ላይ የገለጸው በመጀመሪያ በለቀቀው ቪዲዮ ላይ እንግዲህ ከፍተኛ ድዴት ውስጥ ሆኖ ነበር የገለጸው በሁለተኛ ላይ በመጠነኛ መረጋጋት ውስጥ ሆኖ ጉዳዩን ለማብራራትና በተደጋጋሚ እየገጠመው ያለውን ነገር ለመግለጽ ሞክሯል 20 ደቂቃ ርዝመት ያለው ቪዲዮ ነው እንግዲህ በፌስቡክ ገጹ ላይ የለቀቀው ከዚህ ቀደም በቻናላችን ላይ እንግዳ ሆኖ የተለያዩ ጉዳዮችን ተጫውተናል በተመሳሳይ እንግዲህ የገጠሙ ቁጣ ወረዶች የሉም ወይ በሚላነሳንለት ጥያቄ ስላልገባቸው ነው በተለያየ መልኩ እኔን ከመንገዴ ለማስቆም የሞከሩ ብዙ የጣሩ አሉ ሲል ገልጿል እንግዲህ በዛን ወቅት ያደረግነውን ቆይታ ይገጥሞ የነበረውን ነገር በምን አይነት መልኩ እንደገለጸው እንድትከታተሉት ከዚህ ቀጥሎ እንድትሰሙት እናቀርብላችኋለን እንግዲህ አገልጋይ ዮናታን አክሊሉ ከመንገዴ ዞር ልትሉ ይገባል ሲልም አሳስቧል ምናልባት ምሰራውን ስራ እምነቴን ያልፈለጋችሁ ወይም ደግሞ በከተማው ቦታችንን ይዞብናል ብላችሁ መታሰቡ ካላችሁ ከተማውንም ልለቅ እችላለሁ ጥቁሩሃም ሄጄ ላገለግል እችላለሁ ልሰራ እችላለሁ ሻሸመኔም ሌላ ቦታም ሄጄ ልሰራ እችላለሁ ሆኖም ግን ከስራዬ ማንም አያቆመኝም ብሏል እንግዲህ ከሱ ከተናገረው ተነስተን ነው ይሄንን መረጃ ያጠናቀርንላችሁ እሱ በተደጋጋሚ እንደገለጸው ለከተማዋ የገቢ ምንጭ ለመሆን ይችላል የሥራ እድል ፈጥሯል መልካም ወጣት ፕሮጀክት በሚዘጋጅበት ጊዜ ከተለያዩ አካባቢዎች መልካም ወጣትን ብለው የሚመጡ ሰዎች ማረፊያ ፍለጋ ሲሄዱ እንግዲህ በዚህ ስራ ላይ ለተሰማሩ የሥራ እድል ሆነዋል ለምግብ አገልግሎት ለሚያስፈልጉ ለነሱም ተጨማሪ የሥራ እድል ሆነዋል አልፎ ተርፎ በትራንስፖርት አገልግሎት ለከተማ አስተዳደሩ 1 ሚሊዮን ብር ከፍለናል ሲልም ይገልጻል እንግዲህ መልካም ወጣትን ለማፍራት ያደረገ ያለውን ጥረት በተመለከተ የተለያዩ ዕውቅናና መስጋናዎችም ተቸራውታል እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ ቀደም ያገኙትን ሽልማት ሙሉ ለሙሉ ለመልካም ወጣት ይሁንልኝ ሲሉም አስረክበውታል